አምናችሁ ሰላማችሁ ይብዛ በእያላችሁ በተያልኩ ዛሬ አዲስ ቪዲዮ ይያላችሁ መጥቻለሁ። ይሄን ቪዲዮ ምን መሰላችሁ ቴሌግራም ላይ የማትፈልጉን ሰው እንዴት ብሎክ ማድረግ እንደምችሉ አታያችኋለሁ ማለት። ቪዲዮን ከወደዳችሁት ላይክ አድርጉ፣ ሼር አድርጉ፣ ሰብስክራይብ አድርጉ። እስከመጨረሻ ድረስ ዩቲ ይጠቅማችኋል። የትኛውንም ጥያቄ ካላችሁም ኮሜንት ላይ አስቀምጡልኝ መልስላችኋለሁ ማለት ነው። ቀጥታ ወደ ቪዲዮ ነው የምንገባው። ያ ማለት ቴሌግራም ላይ የአስቸገረ ሰው ወይም የማልፈልገው ሰው ካለ እንዴት ብሎክ እንደማድረግ አታያችኋለሁ። እዚጋ ስክሪኑ ላይ እንደምታዩት ቀጥታ ቴሌግራም የሚለውን አፕ ትከፍቱታላችሁ ማለት ነው። እዚጋ ቴሌግራም የሚለውን አፕ መታችሁ ትከፍቱታላችሁ። ይሄ ቴሌግራም የሚለውን አፕ ከፈኩት። ከከፈኩ በኋላ እንደምታዩት እዚህ ጋር ብዙ እንትን አለ፣ ቻት የተደራረኳቸው ናቸው እነዚህ። ከዛ በኋላ ለምሳሌ አስቡ እኔ የማልፈልገውን ሰው ላሳያችሁ። ይሄ ደባ ዲቫራጅ የሚለውን አሁን ይህንን ብሎክ ማድረግ ብፈልግ፣ ይህን ሰውዬ ብሎክ ማድረግ ብፈልግ እዚህ ጋር መታችሁ ይቺን ክሊክ ታደርጓታላችሁ ማለት ነው። መታችሁ እሱን ክሊክ ታደርጉታላችሁ ወይም እሱን ትጫኑታላችሁ ማለት ነው። መጥቼ እዚህ ጋር እንዴት ይጫነዋለሁ ማለት ነው። እዚህ ጋር መጥቼ አንዴ ይጫነዋለሁ። ይሄው ተጫንኩት። እንዴት ተጫንኩት? እዚህ ጋር ምን መጣልኝ? ይሄው ዴቫሬጅ ዌቲንግ ፎር ኔትወርክ። ኔትወርክ ስለሌለኝ ነው እዚህ ጋር ስሙ መጥቶልኛል። እቺን የእሱን ስም መልሳችሁ አሁንም እዚህ ጋር እንደመጣላችሁ አንዴ ትጫኑታላችሁ። ይህንን አንዴ የመታችሁ ትጫኑታላችሁ ማለት ነው። ይሄው አንዴ ተጫንኩት። ቀጥታ ስጫነው እንደዚህ መጥቶልኛል። ይሄው ይሄ እንደዚህ መጥቶልኛል። ይሄ ከመጣልኝ በኋላ እዚህ ጋር ከቀኝ በኩል ላይ ሶስት ነጥብጣብ ትታያችኋል። እቺን ሶስት ነጥብጣብ መታችሁ አንዴ ትጫናታላችሁ ማለት ነው። እቺን ሶስት ነጥብጣብ መታችሁ አንዴ ትጫናታላችሁ ማለት ነው። ይሄው እሷ እንዴት ተጫንኳት? እሷ እንዴት ተጫንኳት? እዚህ ጋር ብሎክ ዩዘር የሚል ነገር አለች። እዚህ ጋር ብሎክ ዩዘር የምትላለች ያት እዚህ ጋር እንደምታዋት ማለት ነው። ብሎክ ዩዘር፣ እቺ ብሎክ ዩዘር የምትለው መታችሁ አንዴ ትጫናታላችሁ ማለት ብሎክ ለማድረግ ማለት ነው። እሷን መታችሁ አንዴ መጫን። ይሄው ተጫንኳት። ቀጥታ ስጫናት እዚህ ጋር ምንድነኝ ምናለኝ? አር ዩ ሹር ቱ ዋንት ቱ ብሎክ ደብ ሬንጅ። ይህን ሰውዬ ብሎክ ማድረግ ትፈልጋል ስሙን እንትን ብሎ ብሎክ ዩዘር ብሎክ ማድረግ ነው የምፈልገው ከሆነ እዚህ ጋር ቀዩዋን እችን መታችሁ ትጫናታለ። ብሎክ ዩዘር የምትለውን እችን መታችሁ አንዴ ትጫናታላችሁ ማለት ነው። ከዛ በቃ ብሎክ አረጋችሁ ዘጋችሁት ማለት ነው። ስለዚህ ዳግመኛ ይሄ ሰውዬ ወደ እናንተ ቻት ማድረግ አይችልም ወይም የሆነ ሚሴጅ መላክ አይችልም ማለት ነው። ስለዚህ እዚጋ መታችሁ እቺ ብሎክ ዩዘር የምትለውን እዚጋ መታችሁ አንድ የመጫ ማለት ነው። ይኸው በቃ እዚጋ እንደምታዩት ይኸው ብሎክ ዩዘር በቃ ኦልሬዲ ብሎክ ሆነ ማለት ነው። ስለዚህ ከአሁን በኋላ ይሄ ሰውዬ ብሎክ ሆኗል ማለት ነው። እዚህ ጋር መክፈት ከፈለጋችሁ ደግሞ መክፈት ከፈለጋችሁ እዚህ ጋር አንሎክ የምትላለኝ ከዘጋችሁት በኋላ መልሳችሁ ደግሞ መክፈት የምትፈልጉ ከሆነ አንሎክ የምትላለኝ እችን መታችሁ አንዴ ትጫናታላችሁ ማለት ነው። እችን መታችሁ አንዴ ትጫናላችሁ ማለት ነው። ስለዚህ ይህንን ዩዘር ወይም ይህን ሰውዬ ይህን ተጠቃሚ ብሎክ አድርጌዋለሁ ማለት ነው። ብሎክ አድርጌዋለሁ። በዛሬው ቪዲዮ እንደወደዳችሁት ተስፋ አረጋለሁኝ። ቪዲዮን ከወደዳችሁት ላይክ አድርጉ፣ ሸር አድርጉ፣ ሰብስክራይብ አድርጉ። ይመቻችሁ። ቸር ሰንብቱልኝ።